ሰሚስለ ሸበበ ባራሎ የትምህርት ደረጃ 12ኛ ክፍል የሚማር ማስተማር ሂደቱ ያው ጉድለትም ሊኖር ይችላል ያው ጥሩ ነገርም አለው አሁን እንደኛ ትምህርት ቤት ስለነሳ ያው አሁን ከተለያዩ ግባቶች ጋር ሲያያዝ የተወሰነ ጉድለት አለው ለምሳሌ አሁን ተማሪዎች ግልጽ የማይወላቸው አይነት ነገር ምናምን እንደዚህ አይነት ነገር በሚከሰትበት ጊዜ ኢንተርኔት ላይ ብዙ ነገር ከኢንተርኔት ያው ዘመኑ ቴክኖሎጂ ስለሆነ ብዙ ነገር ማግኘት ይቻላል እና ኦንላይን እንደዚህ ቪዲዮዎች ምናምን በጣም የሚጠቅሙ ነገር አሉ። እሱን ለማድረግ አሁን ብዙ ቦታ ላይ ዋይፋይ አለ ግን ትምህርት ቤታችን ላይ በዚህ መልኩ ትንሽ ደከም ያለ ነገር አለ። ግባቶች ጋር በተያያዘ ጉድለት አለበት ግን ያው ትምህርት ላይ እንደዚህ እንማራለን በደንብ የተለያዩ ፕሮግራም ለተለያዩ ትምህርት አሁን ከሚከብ ጋርም ተያይዞ ለምሳሌ ጥሩ ያመጣሉ የሚባሉትን የተለየ ወደፊት ክላሱ ያላለቀ እንደሆን ተብሎ ያው እንደዚህ አይነት ነገርም ተጠርቶ ማለት መምህሮች ተመርጠው ፍቃደኛ ሆኑት እንደዚህ የሚሰጥበት አጋጣሚ አለ። ይሄ ጥሩ ነው። ያው ጉድለቱም ያው እንደዚህ አይነት ነገር አለው እንጂ ያው ከሞላ በደ ጥሩ ነው። ክላስ ላይ ዝም ብሎ ከመቀመጥ ያው እንደኔ ተሳትፎ ማድረግ ጥሩ ነው። በጣም ያው መሳተፍ ማለት ጥያቄን ምንም ይጨምራል። ስለዚህ ያልገባን ነገር ዛ መጠየቅ ሲችል እንደ አዲስ ከማንበብ ይልቅ ወዲያውኑ መምሩ እያስተማረ በደንብ ያው በመከታተል ወዲያውኑ ዘው ጥያቄዎችን ከመጠየቅ ብዙ ነገር ያቃልላል። ያው አሁን ለምሳሌ ጥያቄ ሲጠየቅ መምሮችን በደንብ እነሱ ዝግጅት ሊኖር ይችላል። ተማሪው ዝም ካለ እነሱም ያው የሚጠበቅባቸውን ነገር ያው ከዛ አንጻር ላደርግ ስለሚችሉ ያው መጠየቅ አንድም ለራስ መምሩ እንዲዘጋጅ ሊያደርግ ይችላል። ያው ለሌሎችም ከጥያቄው ጋር ብዙ ያልገባው ሰው ስለሚኖር ብዙ አይነት ጠቀሜታ ይኖረዋል ብዬ አስባለሁ። እኛ ላይ ያው ተፈታኝ እንደመሆናችን መጠን ያው ይህን ያህል ከዛ ጋር የሚሄድ ነገር ትምህርት ቤት ላይ ብዙም እንደዚህ የምትለው ነገር የለም። ግን አሁን ለምሳሌ ከቤተሰብ ጋር ምናምን ብናይዘው ቤተሰብ ላይ በቃ ያው እህቶቼ እናቴ ምናምን በቃ ብዙ ነገር ያው በተቻላችሁ አቅም የሚፈልገውን ነገር ያደርጉልኛል። እና ያው በዚህ አጋጣሚ እነሱን ለማመስገን ይፈልጋሉ። እነሱ በጣም ብዙ ነገር ያደርጉልኛል። ሰው ልጅ ስላወቀ ብቻ ጥሩ ነገር ያመጣል ማለት ከባድ ነው። ፈተና ላይ በራሱ የሚያጋጥም ስሜት ጭንቀቱ በጣም እሱ ራሱ ከባድ ነገር እና ከዚህ ጋር ተያይዞ ያው ፈተናም ሲደርስም ምናምን በቃ ያው አሁን እዚህም ባይሆንም ሌላ ቦታ በቃ ብዙ አይነት ምክር ያው መምህሮች ብዙ አይነት ነገር ከዚህም ጋር በተያያዘ እንደዚህ ያው እነሱ ስለሚያውቁት ነገሩን በቃ ሁኔታውን ቀድመን እንድናውቀው ብዙ አይነት ነገር እንደዚህ ያደርጉልናል። ያው ይሄ በጣም ደስ የሚል ነገር ነው። አመስገን ፈልጋሉ እነሱ። አዎ ያው አሁን እዚህ ላይ ይሄ ከዚህ አካባቢ የተሻለ ሊሆን ይችላል ውጤቱ። ግን ይሄ ማለት ያው አሁን በፈተና የሰውን ልጅ በውስጡ ምን ያህል እውቀት እንዳለው ለመለካት በጣም ይከብዳል። ቅድም እንደነገርኩ ፈተና ላይ የሚያጋጥም ስሜት በራሱ እሱ በራሱ በጣም ከባድ ነገር ነው እና ያው የአጋጣሚ ጉዳይ ሆኖ ነው እንጂ ያው ብዙ ልጆችም አሉ እና ያው እኔ አሁን ወደፊት ይሄ በጣም ጅማሮ ነው፣ ምንም ማለት አይደለም። ገና በጣም ብዙ መንገድ እንደሚያጋጥመኝ ያው እኔ ያውቃለሁ እና ያው እሱን ወደፊት በቃ ያው ከዚህ የበለጠ ነገር አሁን ከሰራሁት ነገር ያው ከእስካሁን ያካሄድኩትን ነገር የሚጠቅመውን ይዤ ወደፊት የማስተካክለውን ያው እዛው ግቢ ላይም ያው ገብቼ ያው የተሻለ ነገር ጥሩ ነገር ሰርቼ ያው ትልቅ ደረጃ ለመድረስ ያው እንግዲህ አቅሜን እሞክራለሁ። ፈተና ሲታረም ያጋጠመ ችግር አለ። ያ ምንድነው? የሁለት ኮዶች መልስ መቀየር ማለት ነው። ይሄ በመሆኑ አሁን ለምሳሌ የተማሪዎች ውጤት ከጠበቁት በታች ሆኗል። መጀመሪያ ሲመጣ እንደዚህ ሆኗል። ይሄ በጣም አስከፊ ነው። እንደዚህ መሆን የሌለበት ነገር ነው። ለምሳሌ ውጤቱ ቢስተካከልላቸው ራሱ መጀመሪያ ላይ ሲያዩት በቃ ልብ ነው የሚሰሩ፣ በጣም ያስደነግጣል። ስሜ ተማሪ ህይወት ቻልነት እባላለሁ። በዘንድሮ ዓመት 2011 የ12ኛ ክፍል መልቀቂያ ፈተና ወስጃለሁ። የመማር ማስተማር ሁኔታ ያው ከጥበቃ ሰራተኛው ይጀምራል። ጥበቃ ሰራተኛው እንዲሁም የትምህርት ቤት ማህበረሰብ፣ ተማሪው፣ መምህሩ እንዲሁም የተማሪ ወላጆች በሙሉ ያጠቃልላል። ምክንያቱም ተማሪ ብቻውን የመማር ማስተማር ሂደቱን አይወስነውም። የተማሪዎች ጥረትም ቢጨመርበትም የወላጆች ክትትልና ድጋፍ ያስፈልጋል። በተለይ ለሴት ተማሪዎች ደግሞ የመምህራን ሁኔታዎች እንዲሁም የትምህርት ቤቱ ማህበረሰብ ምቹ ሁኔታ መፈጠር አለበት እና በእኛ ትምህርት ቤት የመማር ማስተማር ሁኔታ መምህራኖችም ከሞላ ጎደል ጥሩ ናቸው። እንዲሁም
ትምህርት ቤቱ አስተዳደር አንዳንድ ችግሮች አሉ። በላብራቶሪ ዙሪያ አብዛኛውን ቲዮሪ ነው ትምህርቱ የምንሰጠው በእኛ ትምህርት ቤት። የቤተ ሙከራ ነገሮች ፊዚክስ ትንሽ እንሞክራለን፣ ባዮሎጂም እንደዚሁ። ነገር ግን ኬሚስትሪ ላብራቶሪ ምናምን ላይ ችግር አለ የተወሰነ። ያው ይሄኛው ደግሞ በትምህርት ቤት ብቻ ሳይሆን መቀረፍ ያለበት አልፎ ለልጆች ለከተማ አስተዳደሩ ጭምር ነው የመተላለፍ ያለበት እና የከተማ አስተዳደሩ ይህን ችግር ቢፈታው ያለው ጥሩ ነው ከሞላጎች። ያው በክላስ ውስጥ እንደ ማንኛውም ተማሪ ቁጭ ብዬ እማራለሁ፣ መምህራኖቼን አከብራለሁ። መምህራን ደግሞ የቀለም አባት ነው፣ ከወላጅ አባትም በላይ መከበር አለበት። ከቤት ወደ ትምህርት ቤት ስትሄድ ያው የሆነ ነገር ሊገጥም ይችላል፣ ግን ያኛውም በዝምታ ማለፍ ነው። አሁን አንዳንድ ሴት ተማሪዎች ይሄ ሊገጥማቸው ይችላል፣ ነገር ግን ህሊናቸውን ወይም ልባቸውን ደንደን አድርገው መቻል አለባቸው እንጂ ዝም ብለው በስሜታዊነት የሆነ ነገር ማድረግ የለባቸውም። ልጅ አለም ልመንህ እባላለሁ። የደንበጫ አጠቃላይ ሁለተኛ መሰናዶ ትምህርት ቤት ርዕሰ መምህር ነኝ። በ2011 ዓመተ ምህረት አጠቃላይ መማር ማስተማራችን በጣም ጥሩ ነገር ነበረው። በእርግጥ አንዳንድ መሰረታዊ ችግሮች ቢኖሩም እነዛን መሰረታዊ ችግሮች ተቋቁመን መማር ማስተማሩን በጥሩ ሁኔታ ስንመራ ነበርንና በዚህም አንዳንድ ጥሩ የሆኑ ስኬቶች ተመዝግበዋል ማለት ይቻላል። በጥሩ ሁኔታ ስንደግፈው ስንመራው የነበረበት ሂደት ስለሆነ ጥሩ አፈጻጸም ነበረው ማለት ይቻላል። በተለይ ከመማር ማስተማርን ጥሩ ደረጃ ለማድረስ የመምህራን ተነሳሽነት፣ የመምህራን ፍላጎት ወሳኝነት አለው እና መምህራኖቻችን በጣም የድጋፍ ትምህርት ይሰጣሉ። ይህም የድጋፍ ትምህርት በመሰጠቱ አጠቃላይ አፈጻጸማችን የተሻለ ነው ማለት ይቻላል። ከቤተ ሙከራ ትምህርት አኳያ እጅግ መሰረታዊ ክፍተት አለብን። ከዚህ በፊት የመጡ ግብዓቶች አሉ እና ብዙ ጊዜ ኤክስፓየርድ የሆኑ ግብዓቶች አሉ። በእርግጥ ያኛው እንደ ተቋም አንድ ችግር ሆኖ መጠቀም ነበረብን፣ ነገር ግን ሳንጠቀምበት የቀረንና ብዙ ጊዜ የመጡ ግብዓቶች ስላሉ እነዚህ ግብዓቶች ለእኛም እንደ ተቋም ስጋት ናቸው፣ በጣም ስጋት ናቸው እና ይሄ ኬሚካል ፈንድቶ ለተቋማችንም ስጋት ያደርሳል። በልጆቻችን ላይም ሆነ በመምህራኖቻችን ላይም ሆነ ስጋት ያደርሳል የሚል እንደ ተቋም ስጋት አለን።